ተመልካቾቼ እንደምን ዋላችሁ? አሁን የማስተምራችሁ ስለ ብርዝ አሰራር ነው። ለብርዝ አሰራር የሚያስፈልጉትን ነገሮች እናያለን ወይም አሳያችኋለሁ ማለት ነው። እርድ፣ ደረቅ እርሾ ወይም የዳቦ እርሾ፣ ዘቢብ ወይም ወይን፣ ሁለቱም አንድ አይነት ናቸው። ይሄኛው ቡናማ ስኳር ነው። ማር፣ እነዚህ መስሪያ እቃዎች ናቸው ማለት ነው። እና የሚያስፈልጉትን ከነገርኳችሁ በኋላ እያንዳንዱ ገለጻ ካስፈለገ የበለጠ ለማወቅ መግለጽ ስላለብኝ ይጠቅማችኋል ብዬ ያልኩትን አስተዋውቃችኋለሁ ማለት ነው። እዚህ ውስጥ ለምን እንዳቀረብኩት ይሄኛው የዳቦ እርሾ ወይም ደረቅ እርሾ እንለዋለን። ይሄ የሚያስፈልግበት ምክንያት እንዲያቦካው ነው። መውካት ስላለበት ሲቦካ ወይም ሲፈላ ወደ አልኮልነት ስለሚቀየር ለዛ እንደ አንዱ አስፈላጊ ነገር ነው እርሾ። ይሄኛው ደግሞ እርድ ነው። እርድ ለማንኛውም እንደምንጠቀመው ሁሉ ለከረር ይጠቅማል። እዚህም ብርዝ በምሰራበት ጊዜ ለከረር ይጠቅማል ብዬ ነው ያቀረብኩት። ይሄ ቡናማ ስኳሩ በራሱ እኔ ስበጠብጠው ውሃውን ቀይር ያደርጋልና ይሄ ምናልባት ለመልክ ይጠቅማል ብዬ ነው የምገምተው። ሌላው ደግሞ ከነጭ ስኳር የበለጠ ይሄ ለጤናም ጥሩ ስለሆነ ለዛ ይሆናል ብዬ ነው። ማንኛውም ግን ስኳር ይሆናል ከተገኘ ይሄ እንድትጠቀሙ ነው። ይሄ ሁለቱ አንድ አይነት ነው። ወይን ወይም ዘቢብ ነው። ይሄ ደረቅ ስላለ ነው እንጂ አንድ አይነት ነው። ቢጫ ወይን ወይም ቢጫ ዘቢብ። ስለዚህ ቢጫውን ዘቢብ ለጠጅም ሆነ ለብርዝ ስንሰራ መልኩን ይቀይርልናል። ለምሳሌ ቀይ ወይን አለ። ቀዩን እኮ ብንጠቀም የበለጠ ጠጁን ቀይ ነው የሚያደርገው። ምክንያቱም የጠጅ ቀይ ስለሌለው እኛ ቀይ አድርገን ጠጅ ብለን ብናቀርበው እኔ በራሴም ጠጅ አይመስለኝም፣ ለእናንተም እንደዛው ነው እንጂ ጥሩ ሆኖ ከለርን የሚቀይር ነገር ወይም ቢጫን የሚያደርግልን ነገር ካለ ማድረግ እንችላለን፣ መጨመር እንችላለን። እና ይህንን ልገልጽ የፈለኩት ምንድነው፣ ብዙ ጊዜ ኮሜንት ላይ እንዴት ነው ቢጫ የሚሆነው ከመልኩ ጥሩ አልመጣልንም፣ እንደዚህ አልመጣልንም የሚል የተለያየ ጥያቄ ስላለ ነው። ለዛ ጥያቄ ይሄ መልስ ይሆናል። አሁን ሀገራችን ቢጫ የሚያደርግ ተብሎ ቀለም ይገዛና ይጨመርበታል። ብዙ ጊዜ ነው ያየሁት ነገር የለም፣ የማውቀው ነገር የለም። እሱን ግን እንዲሁ በቃል ስሰማ ለጤና መጥፎ ነው ያ ቢጫ የሚሆነው የሚጨመረው ነገር ነው የሚባለው። እና ገና መልኩ ያምራል ብለን የሚጎዳንን ነገር መጨመር የለብንም። እንደውም እኮ ቢጫነቱ ላይናችን ነው እንጂ በትክክል ብርዝ አድርገን ወይም ጠጅ አድርገን ከጠመቅነው እኮ ምንም አይደለም። ቢጫም ባይሆን መጥፎ ነገር መልክ ልናሳምር ብለን ከምንጨምር ቢቀር ይሻላል ነው ማለት። ከሆነ ግን ይመረጣል፣ ደስ ይላል በቃ። ስለዚህ አሁን እነዚህን ለመልክ መጠቀም ብቻ ጥሩ ነው የሚሆነው ነው። ሌላው ደግሞ ምንድነው ማርን ስንመርጥ ለጠጅ ማር የጠጅ ማር ተብሎ ለብቻው የሚመጣ ለገበያ የሚቆረጣል ቢጫ የሆነ ማለት ነው። ስለዚህ ያንን ነው መርጠን መግዛት ያለብን። ያልተነጠረውን የተጋገረውን እንጀራ ማር ቢጫውን መግዛት አለብን። ግን ከሌለ ጠጅ አንጠጣም ወይም ደግሞ ብርዝ አንጠምቅም ማለት አይቻልም። ባለን ነው ሁሉ ነገር መስራት ያለብንና እኔ አሁን እዚህ በማገኘው ወይም ባገኘሁት ማር ነው የምሰራው። ይሄ ማር ቀይም ነጭም አለው። እኔ አሁንም ለመልኩ እንዲመቸኝ ቀዩን ማር ነው ገዝቼ የምጠቀመው እና በዛ መልኩ ነው ያዘጋጀሁት ማለት ነው። ወደዚህኛው ስመለስ ይሄንን እንዴት ነው የምንጨምረው የሚለውን ማየት አለብን። አሁን ይሄ ምንም አላረኩትም፣ እንደገዛሁት ነው። ግን አጥድቻለሁ፣ ለቅሜዋለሁ፣ አጥቤዋለሁ። ይሄኛውንም እንደዛው ታጥቦ ተከትፏል።
ለምንድን ነው የከተፍኩት? ከጠጁ ጋር ስጨምረው በደንብ እንዲብላላና እንዲደርሰው አስቤ የስራ ስልት እንጂ እንዲሁም ይሄንን ጽድት ትጥብ አድርገን ብንጨምረው የሚያመጣው ነገር የለም። ምክንያቱም አብሮ ስለሚፈላ ከብዙ ጋር አብሮ ይፈላል። ጠጅም የምናደርገው ከሆነ ከጠጁ ጋር አብሮ ይፈላልና የዚህኛው ቢጫነት ወደ ጠጁ ተሸጋግሮ መልኩ ቆንጆ ይሆናል ማለት ነው። እርዱን በተመለከተ እኔ በጥብጬ አጥልጌ ብጨምረው ምን ይሆናል እላለሁ። እንዳሰራር ግን ቀደም ሲል ትንሽዬ እርድ በንጹህ ጨርቅ ቁጥር ትደረግና ብርዙ ላይ ጣል ትደረጋለች። ቀስ እያለ እየመዘመዘው የእርዱ ከለር ወደ ጠጁ ወይም ወደ ብርዙ እንዲሄድ ማለት ነው። ከበዛ ግን ይሄ መጥፎ ነው። እርሾም ከበዛ ለእኔ መጥፎ ነው። እንደኔ ጣዕም ሊኖረው ይችላል ብዬ ስለምገምት እርሾ ውስጥ ያለው ከዱቄት ነገር ነው። ያ ምናልባት ያበላሸዋል ብዬ ገምታለሁ በራሴ ማለት ነው። እና እርዱንም ተበጥብጦ መጨመርም ይቻላል፣ በጨርቅ ተቋጥሮ መጨመር ይቻላል። እናንተ እንደፈለጋችሁና እንደ ስሜታችሁ አይ ከሚበጠበጥ ይልቅ በጨርቋ ቁጥር አድርጌ ጣል ባርጋት ቀስቀስ እያለ ወደ ጠጁ ወይም ወደ ብርዙ ይሄዳል ከለሩ ካላችሁ እንደዛ ማድረግ ትችላላችሁ ማለት ነው። እና አሁን እንግዲህ ጨርሻለሁ። ወደ ስራችን ነው የምንሄደው። እሺ አሁን እንግዲህ ይሄ እርድ ዱቄት ነው። እንደኔ በፈሳሽነት ቢጨመር ጥሩ ነው። ተቋጥሮም በንጹህ ጨርቅ ጣል ቢደረግ ጥሩ ነው ብያለሁ። አሁን ግን በውሃ በጥበጥ አድርጌ ትንሽ ጠብ አድርጌ እሰራለሁ ማለት ነው። እና ከዛ በፊት ግን ከፈለጋችሁ ዘቢቡ እርዱ ለከለር ወይም መልኩን እንዲያሳምረው ስለሆነ ብትፈልጉ በእርዱ ብቻ ብትፈልጉ በዚህ ብቻ በዘቢቡ ማለት ነው። ከፈለጋችሁ በሁለቱም መጠቀም ትችላላችሁ። እርዱን መጠኑን አሳንሳችሁ ማለት ነው እያያችሁ። ስለዚህ እኔ አሁን ወደ ፈሳሽነት ልቀይረው። ኃይለኛ ነው መልኩ ይሁት። ስለዚህ ትንሽ ነው መጨመር ያለብን ማለት ነው። በኋላም ደግሞ እያየን የማናስተካክልበት ምክንያት የለም መልኩን እያየን። መጀመሪያ ግን ከበዛብን ያስቸግራል። ይሄ የሚያመጣው ነገር ችግር የለም ዘቢቡ ማለት ነው። እና ቢሆንም ዘቢቡን ብናበዛ ይሄንን ብናበዛ ጠጅነቱ ቀርቶ ሌላ ነው የሚሆነውና እነዚህ ማጣፈጫና ማሳመሪያ ነገር በጣም ማነስ አለባቸው። እያየን ማስተካከል ብንችል ይሻላል ከሚበዙ ማለት ነው። እና አሁን ስራዬን እጀምራለሁ። አሁን ምንድነው የሚቀረው? መጠኑ እንዴት ነው ነው። ቀደም ሲል ጠጁን በምሰራበት ጊዜ ለአፋችን ሲጣፍጥ በጥብጣችሁ የማሩ መጠን የምታውቁት አፋችን የተበጠበጠውን ማር ስንቀምሰው ሲጣፍጠን ነው ብያለሁ። አሁን ደግሞ ሁለተኛ መንገድ ነው። አሁን ይሄንን ማር ለክቼዋለሁ። በለካንበት እቃ 4 ውሃ ነው የምንጨምረው። ስለዚህ ማር እዚህ ጋር ላይ ምናልባት እንኳን ብዙ ከተሰራ በኋላ የሚያንስ ከመሰለ ትርፍ ማር ያስፈልጋል ስለሚጨመር ማለት ነው። እና ግን አሰራሩ ይሄ ነው። ለክቼዋለሁ፣ እጨምራለሁ ማለት ነው። እዚህ ጋር እንግዲህ በዚህ 4 ውሃ ለአንድ ማር። ይሄ ለቪዲዮ መስሪያ እንጂ ጠጅ እንደዚህ በትንሽ እቃ ይሰራል ማለት አይደለም። ለአንድ ሰው ለሁለት ሰው ከሆነ ለምን አንድ ብርጭቆ አይሆንም? የማይሰራበት ምክንያት የለም። አንድ ሁለት ሶስት አራት። አሁን እንግዲህ መበጥበጥ ነው የቀረኝ ማለት ነው። እዚህ ጋር ያለው ማር
ማስልና እዚህ ጨምራለሁ። እሺ አሁን ጨምሬ ጨርሻለሁ። ማማሰል ብቻ ነው። አሁን የቀረኝን እጨምራለሁ ማለት ነው። እዚህ ጋር ከትፌ ያስተካከልኩትን ዘቢብ እጨምራለሁ። ቢጫ ዘቢብ ይሄ አሁን ሩብ ኪሎ ይሆናል። ይሄኛው ግማሽ የሻይ ማንኪያ እርሾ ማለት ነው። እዚህ ጋር አሁን ጥልል ብሏል። ይኸውላችሁ ይሄ ዝቅጥ ያለው ይቅር፣ እንደዛ ቢሆን እስካልተቋጠረ ድረስ ይሻላል። አሁን እንግዲህ ቢጫ ሆነንንም ከለሩ ተበላሸብን ላላችሁት ተመልካቾቼ መልስ ይሆናችኋል ብዬ ነው። ሌላም ደግሞ የሚጨመር መልክም የሚያሳምር ቀደም እንዳልኳችሁ ሞክሩ። በአካባቢ ሊኖር ይችላል። የማይጎዳ ከሆነ ለመልክ የሚያሳምር ከሆነ መጨመር ነው፣ መሞከር ነው ሁሉ ነገር ማለት ነው። አሁን አዋህደዋለሁ። ተዋህዷል። በኋላ ጨረስኩ ማለት ነው። እንግዲህ የሚቦኩ ወይም የሚፈሉ መጠጦችም ሆነ ምግቦች በደንብ መከደን አለባቸው፣ መሸፈን አለባቸው። ድሮ ዘመዶቻችን ወደው አይደለም በስንዴ ልጥ የሚለጥፉት ማለት ነው፣ የሚመርቡት ንፋስ እንዳይገባው በደንብ እንዲቦካ አልኮሉ እንዳይነፍስበት ኃይሉ እንዳያንስ እና ቆንጆ እንዲሆን በደንብ መከደን አለበት። ስለዚህ ይሄኛው ቆንጆ ክዳን ነው ብዬ ነው ያዘጋጀሁት። ሌላው ልገልጽላችሁ የምፈልገው ነገር አለ። ምንድነው? ብርዝም ሆነ ጠጅ በምንሰራበት ጊዜ ባለፈው ጠጁን ስሰራ እንደነገርኳቸው ማጥንት ይፈልገዋል እና መታጠን ያለበት እኔ አገር የማውቀው የተማርኩት ማለት ነው በጡንጁት በበርበሬ ዛላ ወይም የጌሾ እንጨት ይታጠናል። አሁን ኮሜንት ላይ ደግሞ አንድ እህት ያስተምራኛለች እና እኔ ወይራም እያጠንኩኝ እሰራለሁና ብዙ እኮ ማማ የሚያስቸግር ነገር የለም ቆንጆ ነው የሚሆነው ብላኛለች። እኔ ስሰራና ሳገኝ የማጥነውን እንደዛ አደርጋለሁ። ይህንን ሙያ ለእናንተ ላካፍላችሁ ብዬ ነው። ሌላው እርሾ በተመለከተ ነው። እርሾ እንግዲህ ከጨረስኩ በኋላ ጠጁ ላይ እንዳሳየኋችሁ እርሾን እንዴት እንደምታስቀምጡ አሳያችኋለሁ፣ ፍሪጅ ውስጥ እንደምታቆዩ። ይህንን አዲስ ቪዲዮ ስለሆነ ጠጁንም የጠጁን ቪዲዮ ያየም ያላየም ሰው ሊኖር ስለሚችል ይሄን ብቻ የሚያይ ሰው ሊኖር ስለሚችል ልክ እንደ አዲስ መነሻ ብዬ ነው እኔ የዳቦ እርሾም እንደ አዲስ ማሳያችሁ ማለት ነው። ሌላ አሁንም ኮሜንት ላይ እህቴ ናት ያስተማረችን ማለት ነው። ጌሾና የእንጨት ጌሾና ማር በጥብጦ ኩፍ እስከሚል ጊዜ ይውሰድ እንጂ ኩፍ ብሎ ያ ነው ኩፍ ብሎ የተዘጋጀው ያ ነው እርሾ የሚሆነው እንጂ የዳቦ እርሾ አይሆንም ብላ ኮሜንት ላይ አስተምራኛለች። እውነት ነው፣ ይሆናል። ጊዜ እንዳይፈጅ እኛ መጥመቅ በምንፈልግበት ሰዓት በዚህ መልኩ ከጠመቅን እና እንደገና ጠጁን ወይም ብርዙን ጠምቀን ከጨረስን በኋላ ቀሪውን አሳያቸዋለሁ። አሁንም ድጋሚ ያንን እንደርሶን መጠቀም እንችላለን። አገራችን እንደውም ጠጅ ቤት ተሂዶ ጠጅ ተገዝቶ ነው እንደርሾ የምንጠቀመው ማለት ነው። እና ስለዚህ ምንድነው ነገሮችን ሁሉ እንደነበር የምንከተላቸው አሉ፣ እንዳልነበር አድርገን በአዲስ መልክ ልንሰራቸው ልንሞክራቸው የሚገባ ነገር አለ። ማንቀይርበት ምክንያት የለም። እና ትክክል ነው። ይኸው መማማር የተባባልነው ለዚህ ነው። እኔ ብዙ እየተማርኩ ነው። በጣም አመሰግናለሁ ስለምትሰጡኝ ጥሩ አስተያየት ማለት ነው፣ የትምህርት አስተያየት ማለት ነው። ስለዚህ እኔም ተምሬ እንደገና ላልሰማ ደግሞ ይኸው እየተናገርኩ ስለሆነ እንደውም የበለጠ እውቀት አግኝተን ወደፊት
እናስተካክላለን ብዬ ነው የምገምተው። አሁን ሌላው ይሄ ጠርሙሱን በተመለከተ ነው። አንድ ተመልካች ነች አሁንም ማማዬ እንዴት በጠርሙስ ይሆናል ይፈነዳ የለም ወይ? እውነቷን ነው፣ ይፈነዳል። ትክክል ነው። ምክንያቱም ከፍተኛ አልኮል ነው የሚሰራው እና ስለዚህ እንደውም ጠላ በጋን በምናምን ሲጠመቅ ሁሉ እየፈነዳ አውቃለሁ ሀገሬ። እና ይሄኛው ግን የሚፈነዳ አይደለም። እንደገና የዚህ ሀገር ኩፍታና ጠላም ስንሰራ ኃይሉ ያነሰ ነው፣ እንደ ሀገራችን አይደለም። ለዚህ ነው አሁን እንጀራውን እንኳን ብዙ ቀን ማውቃት ያለብን ማለት ነው እኔ እንዳየሁት ከሆነና በዛ መልኩ ነው። ይሄ አይፈነዳም እህቴ ልልሽ ነው። እንግዲህ እዚህ ጋር ቀይ ስኳር ወይም ብራውን ስኳር አቅርቤያለሁ እና እርሾውና ይሄ ዘቢብ ወይኑን ጨምሬያለሁ። ያኛው እንደ ማናሻ ሊጠቅመው ይችላል እንጂ ይሄኛው ባይኖር ይሄን የቀረበውን ስኳር መጨመር እንችላለን። ለምን አስቀረሽው የሚል ጥያቄ ሊኖር ይችላል እና ሳልፈልገው ወይም መጨመር ሳይኖርበት አይደለም ይሄ ነገር የቀረበውና እንዲሁም መጠቀም እንደምንችል ላሳያችሁ ነው። አይ መጨመር አለበት ካላችሁ ልክ መጨመር እንችላለን ማለት ነው። አሁን ለዚህ አድርገን አይ ሁሉንም መጨመር እንችላለን፣ ቶሎም ደግሞ ይድረስልን እንቸኩላለን ካል ይሄንን ስኳር ትንሽ እንጨምራለን ማለት ነው። ለሌላም ጊዜ ይሄኛው ማስተካከያ ይሆነናል ማለት ነው። ማር ብቻ መጥመቅ ለማንፈልግ ሰው ስኳሩ መዘጋጀት ስላለበት ይሄንን ማድረግ አለብን። እንግዲህ በ3 ቀኑ የምንጨምረውን ስለምንጨምር ከነገ ወዲያ እንገናኛለን። የዛሬውን ቪዲዮ የብርዝ አሰራር ጥንስስ ጨርሻለሁ ማለት ነው። ከነገ ወዲያ እንገናኛለን። ደህና ቆዩ። ብርዙ 3 ቀን ሆኖታል። በ3ኛው ቀን መጨመር ያለብንን አሳያቸዋለሁ። ከዛ በፊት ግን ብርዙ ምን መስሏል የሚለውን እናያለን። መልኩን እስኪዩት። 3 ቀኑ ነው ዛሬ ከጠነሰስ ነው። እንግዲህ ባለፈው ይሄን ስንጠነስስ እንደነገርኳችሁ እንዴት ቢጫ ይሆንልናል ማማዬ መልኩ ትንሽ ነጣ ያለብን ነው ላላችሁት እንግዲህ እዚህ ላይ መልስ አግኝታችኋል ማለት ነው። ምንድነው እንደውም ይሄ በዛ ብሎበታል፣ ደመቅ ብሏል። ያ የቸገራችሁን መልክ ከለር ያመጣላችኋል ማለት ነው። እና እንደውም እዚህ በዛ ያለ ነው የሚመስለው፣ ምክንያቱም 2 ነገር ነው የተጠቀምኩት። እርድና ቢጫ ወይኑን ስለጨመርኩ ወይም ቢጫ ዘቢቡን ስለጨመርኩበት በርከት ብሏል። እናንተ እንግዲህ ይሄ ጠጁም ትንሽ ነው፣ ሩብ ኪሎ ቢጫ ዘቢብ ነው የተጨመረበት። ትንሽ እርድ ነች የተጨመረችበት፣ የቆነጠርኳት ሩብ የሻይ ማንኪያ ትሆናለች። እንግዲህ ያ የጨመርኩት ለቀለም ከዚህ የበለጠ ጠጅ ይበጠብጥልናል ማለት ነው። ምክንያቱም ይሄ ወፈር ያለ ደመቅ ያለ መልክ ስላለው ማለት ነው። እንዲህ ድመቅ ካላችሁ ጥሩ፣ ካልሆነ ግን አይ ቢጫው ላላ ያለ ቢጫ ነው የምንፈልገው ካላችሁ የጠጁን መጠን ማብዛት ነው ማለት ነው። እና ይሄ ጥሩ መማሪያ ይሆናቸዋል። ሌላው ስኳር ቆልቶ መጨመር ይቻላል፣ ግን እሱን እኔ ለእናንተ ማላስተምር እኔም ስለማልፈልገው ማለት ነው። እንዴት ነው የሚሆነው? ብረት ድስት ወይም መጥበሻ ታገሉና ስኳሩን ትንሽ ጣል ታረጋላችሁ። ቀላ ይላል እንደ ቆሎ ማለት ነው። ወዲያው ነው ቀላ የሚለው። ከዛ በኋላ ውሃ ጣል ስታረጉበት ያ ውሃና የስኳሩ ቅላት መልክ ያመጣል እና ያችን ጠብ ማድረግም ይቻላል ማለት ነው። ስለዚህ በዚህ እንድትጠቀሙ ነው። አሁን በ3ኛው ቀን ምንድነው የምንጨምረው? እንጨት ጌሾ ነው። እንጨት ጌሾ ተለቅሞ ታጥቦ በደንብ ድርቅ ብሎ መቀመጥ አለበት ለጠጅ። ቅጠልን እዚህ ላይ አንጨምርም፣ እንጨት ጌሾ ነው የምንጨምረው። ጌሾን በ2 መንገድ እንሰራዋለን። እንዴት ነው? አንደኛ ቀቅለን ነው፣ ሁለተኛ ደግሞ በውሃ ዘብስፈን ነው። ጌሾ በሚቀቀልበት ጊዜ በውሃ ቀቅለን አቀዝቅዘን መጨመር እንችላለን። በጣም መቀዝቀዝ አለበት እንዳይወመጥጥ ከሞቀ ማለት ነው። ለምንድን ነው የምንቀቅለው? ጠጁ ወይም ደግሞ ብርዙ ኃይለኛ እንዲሆን። አሁን ብርዝ ማለት ኃይለኛ ጠጅ ማለት ስላልሆነና ኃይለኛ እንዲሆን ስለማይፈለግ የእንጨቱን ጌሾ አንቀቅለው፣ እንዲሁ ዘፍዝፈን አድረን እንጨምረዋለን ማለት ነው። መጠኑ እንዴት ነው? እንደ ጠጁ ብዛት ነው የሚጨምሩት።
ጌሾ ከበዛ በጣም ይመራል፣ በጣም ኃይለኛ ይሆናል እና ስለዚህ መጥነን ነው። እኔ አሁን ይሄንን ይችን የምታህል መጥኛለሁ። እዚህ ጋር ሁለት ነገር ነው የምታዩት። ይሄንን እዚህ ላይ ያረኩና ትናንትና እንደዚህ አድርጌ ውሃ ብዛት ምንም ችግር የለውም። የዚህ ውሃ ብዛት እዚህ የስኳሩን ድንገት ላያጣፍጠው ስለሚችል እናልሰዋለን ካነሰው እና እንዲህ አድርጌ ነው ትናንትና ዘፍዝፌ ያሳደርኩትና እናንተም ከትናንት ወዲያ ማሩን የሚያስፈልገው ነገር ጨምራችሁ ብዙን ከበጠበጣችሁ በኋላ በማግስቱ ማታ ጊዜ ዘፍዝፋችሁ ያድራል እንድርስ ማለት ነው። ምንም ችግር የለውም። ምን ያህል ደቂቃ ምን ያህል ሰዓት ይቆያል ምንም ችግር የለም። የራስ እንጂ ችግር የለውም። የመራሱ ምልክት ደግሞ የውሃው ከለር ራሱ ወይም መልክ ይቀይራል እና በዚህ መልኩ እንድትዘፈዝፉ ላሳያችሁ ብዬ ነው። እሺ አሁን የተዘፈዘፈውን ጌሾ እንጨምራለን ማለት ነው። ይሄው መዘፍዘፉ የሚያስታውቀው ምንድነው? የውሃው መልክ ተቀይሯል፣ እርሷል ማለት ነው እና ጨምራለሁ። ያው መከደን አለበት። ክትል እናደርግና ለተነገ ወዲያ እንገናኛለን እና ያሁኑ ጨርሻለሁ። ተመልካቾቼ እንደምን ዋላችሁ? ዛሬ በሶስተኛው ቀን ተገናኝተናል። ብርዛችንን አጥለን ልናስተካክል ማለት ነው እና እንግዲህ ይሄን ይመስላል። በፊት እታች ነበረ፣ አሁን ግን ሁለመናው ከላይ ሆኗል ማለት ነው። ይሄ ምንድነው የሚያሳየው? ፈልቷል፣ ብርዛችን ፈልቷል ማለት ነው። ስለዚህ ምን ማድረግ አለብን? ማጥለል አለብን። ከዛ በፊት ግን እስቲ መልኩን ይዩት፣ ቆንጆ ሆኗል። እናንተ ስትጠይቁኝ የነበረው የመልኩ አያምርልንም፣ ጠጅ አይመስልም፣ ምን ይሻላል ላላችሁት አሁን መልስ አገኛችሁ ማለት ነው። ምንድነው ይሄ ራሱ ሁለት አይነት ነው የጨመርነው ለመልኩ ማሳመሪያ ብለን። ምንድነው ቢጫ የዘብብ ፍሬና ወይም ደግሞ እርድ ነው የጨመርነው። ሁለቱንም ጨምረናል። ይሄ ወፍራም ነው፣ እንደውም ደመቅ ያለ ሆኗል። ስለዚህ ምንድነው የምናደርገው ማለት ነው? መጠኑን መጥነን መጨመር እንችላለን። መልኩን እንደገና ቆንጆ እንደሚያደርግልን እርግጠኛ ነን ማለት ነው። እንደውም ይሄ በዛ ያለበት ይመስላል። ምንድነው እንደዚህ በዛ ላለው ከለር መቀነስ ነው፣ እርዱንም መቀነስ ነው፣ ዘቢቡንም መቀነስ ነው እና ከተቆላ ስኳር የበለጠ ይሄ ቆንጆ ነው ብዬ ነው የምገምተው። በዚህ መልኩ ተጠቀሙበት እና መልኩ ደስ ብሎኛል። እኔ ይጠቅማችኋል። ያ ጥያቄያችሁ አይሆንም ማለት ነው። ለሁለተኛው ለጠጅም ለብርዝም ያገለግላል፣ አንድ አይነት ነው እና አሁን እናጠለዋለን። ምክንያቱም ይሄ ሁለቱ ይበቃዋል። ስለዚህ ብርዛችንን አጥለን አስተካክለን እንደገና እንዲበስል ወይም ጣዕሙ ተስተካክሎ እንዲፈላ እናደርገዋለን ማለት ነው እና ማጥለል አለብን። አጠላለን እና ይሄን ይመስላል። እስቲ ወጥ ምን እንደመሰለ አይመቸኝም በደምብ። እሺ አሁን እዩት እንግዲህ የእንጨቱም ጌሾ ዘቢቡም ከላይ ወጥቷል ማለት ነው እና ቆንጆ ሆኗል። አፈላሉ ያስታውቃል፣ ቆንጆ ነው። ስለዚህ አጠላዋለሁ። ሲጠለል እንግዲህ ምንም አይነት ውሃ መገናኘት የለበትም ብያለሁ። እቃ ሁሉ ደርቋል። ስለዚህ አጠላለሁ ማለት ነው እንደሚመቸኝ አድርጌ።
አሁን ከሰል ብጥብጥ ብሎ ሁሉም ቢወርድ ምንም ችግር የለውም። በአሁኑ ትሁን ይቺ ጌሾዋ የቀረችዋ ነች። ምንም የምታመጣው ችግር የለም። ይሄው ጠላው እንዴት እንደሆነ በጣም አብጧል። መልኩ ሁሉ ቆንጆ ሆኗል። ስለዚህ ይሄንን አሁን አንፈልገውም። ተረፈ ምርታችን ነው ማለት ነው። በደንብ ጥልል ካረግን በኋላ እሺ፣ አሁን እንዳይፈስብኝ ስመልስ ቦታው እዚህ ጋር አደርገዋለሁ። ያላችሁ መልኩ እንዴት እንደሚያምር ማለት ነው። እሺ እስቲ ልቅመሰው፣ ምክንያቱም ማሩ መስተካከሉን ማለት ነው። ቆንጆ ሆኗል። ደስ ይለኛል ቆንጆ ሲሆን ማለት ነው። ልክ እናንተ የቀመሳችሁት ነው የሚመስለኝ። እንደኔ ማርም አይፈልግም ብርዝ ስለሆነ። ጠጅ ቢሆን ኖሮ በደንብ ሲበስል ጣዕሙ መጣፈጡ ስለሚቀንስ እጨምር ነበረ። ግን ይሄ ይገርማል፣ ተስተካክሏል ማለት ነው። የጌሾ ውሃ ትንሽ የማሩን መጠን ይቀንስብኛል ብዬ ነበረ። ስለዚህ አሁን ማስተካከል እና ቦታው መመለስ ነው። እሺ አሁን ጨርሻለሁ። የፈለገ ሰው ከአሁን ሰዓት ጀምሮ መጠጣት ይችላል። እንደ ፍላጎት ነው የጠጅ የመብሰል ያለ መብሰሉ ጉዳይ እና ከአሁን በኋላ እንደኔ እንደቀመስኩት ማለት ነው የአፈላሉ የአየሩ ሙቀትና ቅዝቃዜ ስለሚወስነው አሁን ብጥብጥም እኮ ተበጥብጦ ማር በሎሚ ይጠጣል እና ይሄ ደግሞ ቀላል ነገር አይደለም። 5 ቀን ሆነው ማለት ነው። ምክንያቱም ጠንስሰን በሶስተኛው ለከለር የሚሆነውና ማሩን ጨምረናል። ዛሬ 5ኛ ቀኑ ማለት ነው ስንቆጥረው ቀላል ነገር አይደለም እና የፈለገ ከዛሬ ጀምሮ ትንሽ እንደው ልቅመስ ያለ መቅመስ ይችላል። ከዛ ውጭ እንግዲህ ነገ ተነገ ወዲያ አይተን ከነገ ወዲያ ከእናንተ ጋር እንገናኛለን በሶስተኛው ቀን። ግን እኔ ነገ እቀምሰውና ነገ በቂ ነው ካልኩኝ ቪዲዮውን እጨርሰዋለሁ አብረን ሰርተን ማለት ነው። ስለዚህ አሁን ክድና አድርጌ አስቀምጣለሁ። ጨረስኩ ማለት ነው። ከነገ ወዲያ እንገናኛለን ወይም ነገ እንገናኛለን። ሁለት ቀጠሮ ያስኩት ምንድነው አፈላሉ ስለሚወስነው ነው ቀኑን ለመወሰን እና ወይ ነገ ወይ ተነገ ወዲያ እንገናኛለን። ደህና ሁኑልኝ። እሺ ዛሬ ብርዛችንን እናያለን። ከትናንት ወዲያ አጥለን ለ3 ቀን ወይም እስከ ዛሬ እንዲቆይ አስቀምጠነው ነበረ። ፈልቷል፣ ያስታውቃል። አሁን እሱን እናያለን ማለት ነው። እሺ አሁን እንግዲህ ባለፈውም ተነጋግረናል። ቆንጆ ሆኗል። ያው ለፍላቱም 3 ቀን ጨምሯል። በጣም እንዳይፈላ እንዳይበስል ጠጅ ወይም ደግሞ የደረቀ ጠጅ እንዳይሆን ነው የምንጠነቀቀው። ጠጅና ብርዝ ስራው አንድ አይነት ነው። የቀኑ ቆይታ ብቻ ነው የሚለየው። ስለዚህ አሁን 7 ቀን ሆኖታል ማለት ነው። የፈለገ አሁን ባለፈው ስነግራችሁ እኔ በሆን ከአሁን ቀን ጀምሮ ጠጣለሁ ብያለሁ 5ኛ ቀን ላይ ማለት ነው። እና እንደ ችሎታ ነው እንደ አጠጣጥ ነው።
እኔ አሁን በባህሬ ብዙ አልኮል ስለማልችል ትንሽ አፌ ላይ ሞቅ ካለ ነው መጠጣት የምጀምረው ብርዝ ስሰራ ማለት ነው። እና 7 ቀኑም 8 9 10 እስከሚሞላ ድረስ እየጠጣው በየቀኑ ያው አይደለም ስፈልግ አቆየዋለሁ ማለት ነው። እና አበሳሰል እንደ ፍላጎት ነው። እየቀመሳችሁ እያያችሁ ነው እንድታስተካክሉት። ብርዝ ግን መሰራት ያለበት መቆየት ያለበት ከ7 እስከ 9 ቀን ነው። በ10ኛው ቀን ይጠጣል። ስለዚህ ብርዝን የምንሰራው ከጀመርንበት ጀምሮ እስከ 10 ቀን ከሰራንና ከፈላ በኋላ በቂው ነው ለኔ። ለእናንተ ግን እንደ ተመጋቢው እንደ ጠጪው ፍላጎት ስለሆነ እየቀመሳችሁ በሚበቃበት ሰዓት በቃው ብላችሁ ለመጠጥነት ታቀርባላችሁ። የሚተርፍ ከሆነ እንዳይበስልባችሁ እንዳይፈላባችሁ በጣም ፍሪጅ ትከታላችሁ። ፍሪጅ ከሌለ ቀዝቃዛ ቦታ ታስቀምጣላችሁ ማለት ነው። በሌላ መንገድ ደግሞ ይሄ ካልተመቸ የሚበቃችሁን ትንሽ ትንሽ መስራት ማለት ነው። ከቆየ ጠጅና ደረቅ ጠጅ ስለሚሆንባችሁ የቀለሙ ጉዳይ ያው ጨርሰናል። ቆንጆ ነው፣ መልኩ ያምራል ይሄ እና ከዚህም ከለሩን ቦግ ማድረግ ከዚህም ማሳነት ትችላላችሁ። የሚጨመረውን ጨምራችሁ ማለት ነው። ሌላ ለመልክ ማሳመሪያ ያልነገርኳችሁ አለ። ሞቆ የሚባል አለ። ልክ እርድ ነው የሚመስለውና ያንንም መጠቀም ይቻላል። ቢጫ ነው፣ እንደ እርድ ነው፣ አንድ አይነት ነው። እንደውም እንደ ሻይም እየተንተከተከ ሲጠጡ ታውቃለሁ ሀገሬ። ያም ይጠቅማል ብዬ ነው ማስበውና ያንንም ብትጠቀሙበት ጥሩ ነው። ሌላው እርድን ሳላንተከትክ ሳላበስል አጥልዬ ነው የጨመርኩት። ከፈለጋችሁ እናንተ አንተክትካችሁ የበሰለ ጥሩ ስለሆነ ያችን ጠብ ማድረግ ይቻላል። በአልተወቀጠው እርድና ሞቆ ስትጠቀሙ እንደውም ባይወቀጥ ታጥቦ ደርቆ ቢቀመጥና እንዲሁ ጣል ብታረጉበት ቀስ እያለ እስከ 10 ቀን ብርዙ እስከሚቆይ ድረስ መልኩን እየያዘ መልኩ ወደ ብርዙ እየሄደ ስለሚመጣ ወይም ወደ ጠጁ እየሄደ ስለሚመጣ ያንን ብትጠቀሙ እንደ ጠቅላላ እውቀት ልንገራችሁ ብዬ ነው ይሄንን። ስለዚህ ዛሬ እንግዲህ ብርዛችንን ጨርሰናል። እናጠልና ባለፈው አጥለናል። አሁን ደግሞ እናጠለዋለን። ከዛ በኋላ ለመጠጥነት እናቀርባለን ማለት ነው። ስራዬን እጀምራለሁ። አሁን አጥልጌ ጨርሻለሁ። ለእርሾ እንዲሆነኝ ብዬ ከጠጁ ትንሽና ከስር አምቡላውን አስቀርቻለሁ። ቀስ ብዬ ነው ያጠለልኩት። እርሾ በሚቀጥለው ስትሰሩ ስለሚያስፈልጋችሁ ሌላ እርሾ አያስፈልግም። አንድ ጊዜ ብቻ ጠጁን ስትጥሉ ወይም ብርዙን ስትሰሩ ነው በዳቦ እርሾ ወይም በሌላ የምትጠቀሙት እና አሁን ግን ይሄንን ታስቀምጣላችሁ። ለሚቀጥለው ጊዜ አሳያችኋለሁ። አሁን ጠጁ ይኸውና ከስር አምቡላ ይቀጥላል። አምቡላ የሚበዛ መስሎ ከታያችሁ መቀነስ ይቻላል፣ ብዙ ስለማይጠቅም ማለት ነው። ትንሽ አምቡላ ጨምራላችሁ። ይሄ ግን እንደ ማሩ ነው ብያቸዋለሁ። ብዙ አምቡላ የለውም የተጣራ ማር ስለሆነ ይችን አምቡላ ብጨምራት የሚያመጣው ችግር ስለሌለ እጨምራለሁ እዚህ ጋር እንጂ እናንተ በእንጀራው ማር ወይም ደግሞ ባልተጣራው ማር ስትሰሩ ትንሽ አምቡላ ነው የምጨምሩት፣ መብዛት የለበትም። እና አሁን ለሚቀጥለው እንዴት አረጉና ክድና አድርጋችሁ በፍሪጅ ማስቀመጥ ይቻላል። ሌላ መንገድ አለ። ከጠጁ ብዙ መቀነስ ካልፈለጋችሁ እዚች የቀረችው አምቡላ ላይና ትንሽ ጠጅ ላይ ውሃና ትንሽ ማር ትጨምሩና ውጭ ለአንድ ቀን ታሳድሩታላችሁ። ከዛ በኋላ ፍሪጅ ይገባል። ያሁኑ ግን ምንም ስለሌለው ውሃም ማርም ስላልጨመርንበት ይሄንንም እንደርሾው መጠቀም ትችላላችሁ። ፍሪጅ ታስቀምጣታላችሁ። እኔ አስቀምጣለሁ በሚቀጥለው ጊዜ ለራሴ ማለት ነው። እሺ ጌሾ ጨምሮ መጠጣት የማይፈልግ ካለ ጌሾውን ትቶ ልክ በዚሁ መልክ ብርዙን ሰርቶ መጠቀም ይቻላል። ካልሆነም ደግሞ አሳየን አንቺ የምትሉ ከሆነ አሳያቸዋለሁ። እኔ ቀላል ነው ጌሾውን መተው ነው ብዬ ነው የተውኩት። ኮሜንት ላይ እንደዛ በሉ፣ እኔ አሳያቸዋለሁ ማለት ነው። አሁን ቀዳዋለሁ ለመጠጥ
ሀገራችን በብርሌ ነው የሚጠጣው፣ ብርሌ ስለሌለኝ ነው። እና እንግዲህ ይሄንንም ቀምሳለሁ ማለት ነው። ስለዚህ እስቲ ቆንጆ ነው። ዛሬ 7 ቀኑ ነው። ከ3 ቀን በኋላ ውጭ ብታስቀምጡት ችግር የለውም። ቅድም ነግሬያቸዋለሁ። እንደ ፍላጎታችሁ ነው። ቆንጆ ነው የሆነው። አሁን እንግዲህ የዛሬ የብርዝ አሰራርን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።